አስደግሞ ነው እዚህ ደረሰው እስከሚሉ ስራና ጥሬ ግሬ የሚል መጻፍ አሳትምላችሁ። ጥሬ ግሬ የሚባል ጠንቋ ይፈል ዋጋ 45 ይሉታል። 45 ሚሊዮን ይደረደራል። 25 ሚሊዮን አይደለም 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 24 23 22 20 ሚሊዮን አይደለም። ከ20 ሚሊዮን ብር በታች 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 ይሸጣል። ሰምታችኋል? ይሸጣል። ቆይ በውጭ መሆናችሁ በአገር ውስጥ ሆናችሁ እንዱ አሁን ይሄን ቤት ተሰራላችሁ በ50 ሚሊዮን በ25 ሚሊዮን ይሄን ቤት የሚሰራ ሰው አለ? እኔ በቃ ዛሬ በጣም ትልቅ ጉድ ነው ማሳያችሁ። እኛ እንጨት ቤት አራት ክፍል መስራት አቅቶናል። በስደትም ሆነ በአገር ውስጥ ሰው እንደዚህ አይነት ስራ ይሰራል? ይሄ ሰው ከብር አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ዲ ሰላም ናችሁ? ያላችሁ በሰላማችሁ ይብዛ። የሳቀኝ ነው ዛሬ ማወራችሁ። ማለት መሳቅ እንጂ ምንም ማድረግ አይቻልም። 45 ሚሊዮን፣ 80፣ 50 ሚሊዮን፣ 25 ሚሊዮን፣ 30 ሚሊዮን የሚባል ቤት አስባችሁ ታውቃላችሁ? ይሄን ቁጥር የምትሰሙት እናንተ በጆሮአችሁ ነው እንጂ በአካል አይታችሁት ወይ ደግሞ ይሄንን ምኞት ራሱ ተመኝታችሁ አታውቁም። ጥሬ ግሬ የሚል መጽሐፍ አሳትምላችሁ ድግምት አስደግሞ ነው ይሄን ቤት ያሰራው ሲሉ ጥሬ ግሬ ምንም ጥረን ብንግር ራሱ ይሄንን የሚባል ቤት እንዴት አድርጋችሁ ትሰራላችሁ? እኔ በጣም ገረመኝ። ይሄንን ገብቼ ሳይ እስቲ ለተከታዮቼ እንዱ ብቅ ላድርግላችሁ ብዬ ነው ማለት ነው። በጣም ገረመኝ። ማለት የሰው ልጅ በቃ እኔ ምን እንደ ቃላት አንሶኛል። ማለት እኔ አምስት ክፍል ቤት የእንጨት ቤት ማስጨረስ ተስኖኝ ስንት ዓመቴ ነው? ስንት እህቶቻችን አላችሁ አረብ ሀገር ላይ ሆናችሁ አምስት ክፍል ቤት ማስጨረስ የተሳናችሁ? ቦታው ቤት ማሰራት በቃ ቤት ላላሰሩት በጣም አዘንኩኝ። አሁን ይሄ እዚህ ጋር ይሄንን በ50 ሚሊዮን በ80 ሚሊዮን ሲያስተዋውቅ ማለት ነው እኔ ግራ ገባኝና ይሄንን ነገር ቪዲዮውን እስከመጨረሻ ብታዳምጡት ስቃችሁ ትሞታላችሁ። ወላሂ ነው የምላችሁና ፈጣሪ ይስጠን ማለት ነው። እንግዲህ ጨማምሮ ይስጠን እንሻላ። የሰው ልጅ ከዚህም በላይ ልናገኝ እንችላለን፣ ግን እንዱ አረብ ሀገር ሰርተን ይሄንን በፍጹም ወላሂ ላዚም። እንዱ ሌሎች አሉ እኮ እንትን የሚሸጡ ሐሺሽና ሌላ ነገሮች ራሱ የሚያስገቡት ራሱ ይሄን 80 ሚሊዮን ራሱ አያመጡትም። የምሬ ነው ምላችሁ እና እኛ ተበድለናል ነው ምላችሁ። ከሰው ሀገርም ወተን ሳር ቤት ይሄ ምንድን ነው ቆርቆሮ ቤትና እንጨት ቤት ራሱ መስራት ተስኖናል። እነሱ እዚህ የ80 ሚሊዮን የ50 ሚሊዮን ቤት ያስተዋውቃሉ ማለት ነው። እስቲ ቪዲዮን እንዱ እየሳቅን እንመልከተውና እንስማውና ቤቱንም ምን እንደሚመሳስል እዩና እንዱ እንመለስበት። ወላሂ ነው ምላችሁ። እኔ እንጃ ብቻ ስደተኞች ምን ይሰማቸዋል ይሄን ስሰሙ። እንግዲህ አሁን እየሰሩ ነው ኢትዮጵያ ላይ በእንደዚህ አይነት ዋጋ ኢትዮጵያ ላይ ነው እንግዲህ ይሄ ብሩላ ብቻ በሚሊዮን ሲወራ ብቻ ጆሮ ይነጋል። አዳምጡ ይሄን ቤት የምሬ ነው። አስደግሞ ነው እዚህ የደረሰው እስከሚሉ ስራና ጥሬ ግሬ የሚል መጽሐፍ አሳትምላችሁ። ጥሬ ግሬ የሚባል ጠንቋ ይፈልጉ። ሰላም ቤተሰቦች እንደምን አላችሁ? እዚህ ጋር የማሳያችሁ ሁለት ቤቶች የሚሸጡ ናቸው። ይሄኛው ግራውንድ ፕላስ 3 ሀፍ ቴራስ ነው። ይሄ ደግሞ ቪላ ቤት ነው። አምስት መኝታ ቤት፣ ሁለት መኪና ማቆም ይችላል። አንድ ሰፊ ሳሎን፣ ኦፕን ኪችን፣ ትራዲሽናል ኪችን፣ ከኋላ ሰርቪስ አለው። አጠቃላይ አምስት መኝታ 150 ካሬ ቡልቡል አካባቢ ናቸው። ይሄኛው ደግሞ ኖስት ውስጡን ገብቼ ስላላየሁት ይሄ ብዬ አልነግራችሁም፣ ግን አጠቃላይ እነዚህ ቤቶች 6 7 8 መኝታ ነው የሚኖራቸው። ሰፊ ሳሎን ይህም እንደዛ ሁለት መኪና ማቆም የሚችል ነው። ሰፈሩ እንግዲህ ኮምፓውንድ ነው፣ ኮምፓውንድ ሰፈር ነው። ዋጋ ለምትሉኝ ይሄኛው 23 ሚሊዮን ብር ነው ወሰን ድርድራለሁ። ይሄኛው ደግሞ 40 ሚሊዮን ብር ብቻ ነው። ይህም እንደዛ ወሰን ድርድር ይኖረዋል። በተረፈ ሰፈሩ ኮምፓውንድ ነው፣ ቆንጆ ሰፈር ነው። እዛት የምትፈልጉ ካላችሁ እንግዲህ ኮንታክት አድርጉኝ። ቡልቡላ ነው የሚገኙት። አማራጭ ቤቶችም ብዙ አሉ እዚህ አካባቢ። ቪላም፣ ግራውንድ ፕላስ 2 1 3 ዘመናዊ ቤቶች፣ ሌግዠሪ ቤቶች አሉ እስከ 85 ሚሊዮን ብር ድረስ የሚያወጡ ቆንጆ ቤቶች ማለት ነው።
እንግዲህ በዚህ አጋጣሚ በ0977361113 ደውላችሁ ታገኙ ትችላላችሁ። ሳሚት አያት ፊጋ ቤተል አከባቢ እንገኛለን አሉ ቤቶች። እንግዲህ ይሄን ይመስላል። አመሰግናለሁ። ሰላም ሰላም። አንድ ጊዜ ሁላችሁም ጆሮአችሁን ጣል አርጋችሁ እንድታዳምጡኝ የምፈልገው ነገር ቢኖር የዛሬው ኮንቴንት ነው። በደንብ አዳምጡኝ ሁላችሁም ማለት ነው። መግዛት የፈለጋችሁ ቤት መግዛት የምትፈልጉ ካላችሁ፣ በጣም ቆንጆ ቤት መግዛት የምትፈልጉ ካላችሁ G+3 ነው። 230 ካሬ አያት ኮምፓውንድ በጣም ቆንጆ ቤት ነው። ቅመም አይደለም ከልቤ ነው ነግራችሁ። ቪዲዮ የምታዩት ቤት አይደለም ሌላ ቤት ነው። ዝም ብዬ ነው ይሄኛውን የተጠቀምኩት እና ያ ቤት በጣም ቆንጆ ነው። ባጀታችሁ አፎርድ የምታደርጉት ከሆነ ቤቱን በጣም ተወዱታላችሁ እርግጠኛ ነኝ። አያት አከባቢ ነው። ዋጋ 45 ይሉታል፣ 45 ሚሊዮን ይደራደራል። ኤቨር ምርጥ ቤት ነው። ግን ስልኬን ከታችሁ ስለዳችሁ ደውሉ፣ እመኑኝ ተጠቀማላችሁ ይሄን ቤት ከገዛችሁ። እሺ ምርጦች፣ እንግዲህ ሁሉንም እንደሰማችሁት ነው ማለት ነው። እኔ በጣም ግራ ገባኝና ልጁ ራሱ ሲያስተውቅ ሲያወራ ራሱ ምላሱ አለመያዙ ማለት ነው። እና ስንት ባለ ሀብት አለ በቃኛ በባህር የምንሄድ በይቃማም ይሄዱ ወላሂ በይቃማም ቢሄዱ ራሱ እንደዚህ አይነት ቪላ ቤት 25 ሚሊዮን 50 ሚሊዮን ማንኛይቱም ስደተኛ አትገዛም። አንዳንድ አሜሪካ ያሉ ዳስቦራዎች ሊኖሩ ይችላሉ ይሄንን የሚሰሩት ዳስቦራዎች። ፈጣሪ ደግሞ አንስቷቸው በንግድ ዓለም ያሉት ትላልቅ የሆኑ የመንግስት ባለስልጣኖች ምናምን እነዚህ የመሳሰሉ ይሄንን ቢያስቡት እንጂ አረብ ሀገር ሆነሽ ይሄን ትሰራለሽ ብዬ በፍጹም አላምንም። በፍጹም ለምን 10 ይቃማ አይኖርሽ? እንዱ በስንት አመት እንዱ አንድ 10 ሚሊዮን 20 ሚሊዮን የሚያወጣውን ልትሰሪ ትችላለሽ። እና አከሌ መኪና የ10 ሚሊዮን መኪና ይዟል፣ አከሌ ቢላ አለው፣ አከሌ ፎቅ አለው ሲባል በቃ እኔ ጆሮ የተዘጋ ማለት። ይሄንን ላመጣ የፈለኩት ለምን መሰላችሁ? ሀሳቤ በጣም ብዙ ነው። ወደፊት ብዙ ነገር መስራትና ኒያዬ በጣም ብዙ ነው። እንደዚህ አይነት ደረጃ መድረስ ፈልጋለሁ፣ ማደግ ፈልጋለሁ። ይህን ነገር ሳስበው ግን እንዴት ይህን ብፈጋ ራሱ ስሞት ይሆናል እንጂ እያለሁ የሚሆን አይመስለኝም። እና እኔ ባለሁበት ደረጃና እህቶች ወንድሞች በውጭ ላይ ባላችሁ ደረጃ አሁን ይህንን የቤተሰብ ችግርን እየደረሳችሁ የታመመ ሰውና እንትን ሰው እየረዳችሁ መልካም ስራ መስጊድ እየሰራችሁ እንደዛ መኖር ይሻላል እንጂ እንደዚህ አይነት ቢላ ገዛለሁ ብላችሁ ፊት ካላችሁ ቢላውን ከመስራታችሁ በፊት ህይወታችሁ ነው የሚጠፋው። የምሬ ነው። እና ለአዱኒያ አትጨናነቁ ለማለት ነው የመጣሁት። በቃ እንዲህም አይነት አለ እና አልሐምዱሊላ ባላችሁ ነገር ኩሩ። በቃ ይበቃችኋል። እንዱ ይህን እናረጋለን ከምትሉ ወደ ሀገራችሁ መታችሁ ወልዳችሁ ለምን ትንሽዬ ጎጆ ውስጥ አትሆንም? በፍቅር ብትኖሩ ይሻላችኋል። የምሬ ነው። አዱንያን ይዛታለሁ እያልን ስንሮጥ እንዳውም ፈጣሪን መርሳት ነው እንጂ እንደዚህ አይነቱ ስንከታተል ሰው ይሄን አርጓል፣ ሰው ይሄን ሰርቷል ብለን በጣም ስንሮጥ ወላሂ ለአዚም አልሐምዱሊላህ እንረሳለን፣ ፈጣሪን እንረሳለን። እኔ በቃ በጣም ነው ይገርመኝና ብዙ ነገሮችን ስታዩ ሰው ልጅ ደረጃ የት እንደደረሰና ይሄ ሰው ከየት አምጥቶ ነው ሰርቆ ነው ወይስ እንዴት አድርጎ ነው የምትሉበት ደረጃ ሁላ ይደርሳል። ይሄን ሁላ ብር ከየት አምጥቶ ነው ምን ቢሰራ ነው ብላችሁ ግራ እስከምትጋቡ ድረስ በጣም የሚገርም ነገር ነውና ዛሬ ይሄን ነው ይዤላችሁ የመጣሁት። እንደዚህ አይነት ቤት አለ፣ እኛ ቤት እንሰራለን እያል የእንጨት ቤት ራሱ መስራት ተስኖናል። ስንት አመታችን እችሉ ደግሞ የእንጨት ቤቷ ተሰርቷ ራሱ ከፈለጉ ያፈርሳሉ ህጋዊ አይደለችም ብለው ማለት ነውና፣ ይመቻችሁ ምርጦቼ። ይሄ አስተያየት ትወዱታላችሁ። ይመቻችሁ። ላይክ አርጉ ቪዲዮን፣ ሰብስክራይብ ካላደረጋችሁ ሰብስክራይብ አርጉ። እስቲ አረ እነዚህ ሰዎች እኔ 200 አልገባሁም እስካሁን። ይሄው ኮሜዲ ሸቱ 2 ሚሊዮን ሊገባ ነው፣ እናንተ ለኔ 200 ሺህ አጣችሁ። አረ ይደብራላሽ እንዴ!